يتودد شباب العالمية متجنو إثيو ميديا آدما تتمل كاتو تم يلتون ليونام السماتي على بات مرجع وتزن الله تكربنا علم لايك بما رقم دمت أنت تجمرو جابزنا علم زارم تواب صوب قتلوا بإسرائيل حماس طورنا زرعت ودا دس مرجع وتيام تسميهنا ملكام كويتام إسرائيل زارم بغازا ميسالنا بومب مازنب اندك التلاشت غل سوال يا كتما هنساوش ملو باملو بمي بالدرجة ودماوال أبزا نيوش هنساوش ملو باملو ودكاوال يا فرسراش كمر هوناوال نتانياهو زارب باسالفوت ملكت يانداندو يهاماس أبال بموت لاسر مهونون تناغراوال إسرائيل باكان يونيس كتما فسمتشو عدس يا يرتقازت ان حسانات انجامرو بدر زنمي كوتر ساوچ قدلال لنسيل الجزيرة غازا بالسلطان تاكسو زقبوال زارم إسرائيل غازان باير دبدبا ممتاتوان قتلال لج بلوال يه فلسطين يتينات باكا منسر باغازا يه معاشور كوتر ودعان شبت متو كف مالتون استوقوال مسش سدس متو يهل دقمو كوس لوال بلوال يتبابرت منقستا درجة بغازا سوس متو سلاس منتشز اي متو سلاس رات فلسطيماويان تفناك لوال بلوال የኢስራኤል አውዳም የቦምብ ጥቃትም አሁንም ቀንና ሌሊት ቀጥሏል የቀድሞ የሂዩማን ራይትስ ዎች ኃላፊ ኬኔት ሮት በፍልስጤም ሲቪሎች ላይ ተመጣጣኝ ያለው ነው ጥቃት የጦርነት ወንጀል ሊሆን ይችላል ብለዋል ጋዛ አስፈላጊ ሰብአዊ አቅርቦት ያለቀባት በእስራኤል መከበቧን ቀጥላለች ወታደራዊ ተንታኞች እስራኤል ሃማስን ማጉዳት ትፈልጋለች ግን ሃማስን ማጥፋት አትፈልግም ብለዋል የእስራኤል ባለስልጣናት በቅርቡ የመሬት ኃይሉ ወረራ እንደሚጀምር አስታውቀዋል የመረጃ ምንጮች ጋዛ የፊታችን ቅዳሜ በእስራኤል ወታደሮች ልትወረር እንደምትችል ገልጸዋል የጋዛ ባለስልጣናት እንዳሉት በነዳጅ እጥረት ምክንያት የግዛቱ ብቸኛው የኃይል ማመንጫ ጣቢያ በመዘጋቱ የሰብአዊ አደጋ ተጋርጦበታል የተባበሩት መንግስታት ድርጅት ማቆያዎች ሞልተዋል ጎጆች ድጋፍ ያገኙ አይደለም ተብሏል በሌላ መረጃ የሐማስ ከባድ ድንገተኛ ጥቃት በገጠሩ የእስራኤል ማህበረሰብ ላይ ውድመት አድርሷል ሲል CNN ዘግቧል ሐማስ በጋዛ ድንበር በሚገኙ የእስራኤል መንደሮች በፈጸመው ጥቃት ከ1200 በላይ ሰዎች ተገድለዋል ከ2000 በላይ ደግሞ እንደቆሰሉ ይታወቃል ከ150 በላይ መታገታቸውንም የሀገሪቱ ባለስልጣናት መግለጻቸው ይታወሳል ሐማስ ታጋቾችን የሚለቀው እስራኤል ጦርነቱን ስታቆም ብቻ መሆኑን ገልጿል ነገር ግን እስራኤል የሐማስን ጥሪ ጆሮ ዳባ ልበስ በማለት የአየር ጥቃቱ ሲያበቃ የመሬት ወረራ ለመጀመር ተዘጋጅታለች በዝርዝር ወደምንመለከታቸው መረጃዎች ስናልፍ በእስራኤል ሐማስ ጦርነት በርካታ የውጭ አገራት ዜጎች ህይወታቸውን አጥተዋል የታይላንድ አንደኛው ዜጋ በእስራኤል ሃማስ ጦርነት መሞቱ ተገልጿል የአግሪቱ መንግስት ዜጎቹን ለማውጣት እየሰራ መሆኑን አስታውቋል ከዚህ ቀደም አሜሪካ ቻይና ሩሲያ ፈረንሳይና ሌሎችም ሀገራት ዜጎቻቸው በጦርነቱ እንደሞቱባቸው ገልጸዋል አሁን ደግሞ ታይላንድ በእስራኤል ሃማስ ጦርነት 21ኛ ዜጋዋ እንደሞተ አስታውቃለች ወደ 30 ሺህ የሚጠጉ የታይላንድ ሰራተኞች በእስራኤል ይኖራሉ ሲል የታይላንድ የውጭ ጉዳይ ሚኒስትር አስታውቋል ከሰኞ ጀምሮ ከ1000 በላይ ታይላንዳውያን ለቀው እንዲወጡ እርዳታ ጠይቀዋልም ብለዋል ሃማስ በእስራኤል ላይ ባደረሰው ጥቃት የተገደሉት የታይላንድ ዜጎች ቁጥርም ወደ 21 ከፍ ብለዋል የሀገሪቱ መንግስትም ዜጎቹ ለማስወጣት አማራጭ መንገዶችን እያሰበ መሆኑን ገልጿል በሌላ መረጃ ወታደራዊ ተንታኞች እስራኤል ሃማስን ማጉዳት ትፈልጋለች ግን ሃማስን ማጥፋት አትፈልግም ብለዋል ተንታኞች ለአልጀዚራ እንደተናገሩት እስራኤል ሃማስን የማፍረስ ሐሳብ እንደሌላት ገልጸዋል እንዲሁም በጋዛ ላይ የሚካሄደው የቦምብ ድብደባ በረጅም ጊዜ ውስጥ ምንም አይነት ለውጥ እንደማይኖረው ተናግረዋል የእስራኤል መንግስት ይህንን ጥቃት የለውጥ ምዕራፍ ይሆናል ብሎታል ግን እኔ እንደማስበው በመጨረሻ የተኩስ አቁም ሲመጣ በረጅም ጊዜ ውስጥ ምንም ነገር አይለወጥም ብለዋል ya Sydney University ya makakrenya misraq tantan Martin Kirim gin Hamas bergitaynet yigodal blawal anendamas baw Israel ya Gazan sert lemasdadar baki hon ya Hamasin aqm yasqamatach betchala metan Hamas lematfat trallech bamalet tanagrawal Israel بنيجمت غازان لمياز اتفلقم مكنياتهم بإسرائيل لا كبار يدهن نسيغاتي فترال بلاوال إسرائيل هاماس مغدات فلقالج نغرغن هاماس ماتفات اتفلقم سيلواكلاوال يبندين دالم بجاباليا بإسرائيل يمثال تكات اسرام سوج مموتاتشو تغلصوال بسمين غازا بميغن يمنورهن سالاي بإسرائيل ياير تكات باتنشو اسرام سوج مموتاتشو يفلسطين بركاتا ميديا زغباوال يفلسطين وافا زينا وكيل اندزغباو بجاباليا سدتنيوج كامبلاي بررسو تكات كموت وتتجمعريم بدرزن የሚቆጠሩ ሰዎች ቆስለዋል በሌላ መረጃ የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለሃማስ ጥቃት ኔታንያሁ አልተዘጋጁም ብለዋል በ2004 ወደ ዋይት ሃውስ ለመመለስ የሚፈልጉት የቀድሞ የአሜሪካ ፕሬዝዳንት ትራምፕ በእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በሃማስ ቀውስ አያያዝ ላይ ትችት ሰንዝረዋል ኔታንያሁ አልተዘጋጀም ነበር ብለዋል እሱ አልተዘጋጀም ነበር እስራኤልም አልተዘጋጀችም ነበር ብለዋል እናም በኔ ስልጣን ጊዜ ዝግጁ መሆን ነበረባቸው ሲሉ ትራምፕ ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ ተናግረዋል በጥቃቱ ምክንያት ኔታንያሁ በጣም ተጎድቷል ሲሉ ማክለዋል ይበንዲ ያለ ያንዳንዱ የሃማስ አባል በሞት ለአስር መሆኑን ኔታንያሁ ተናግረዋል የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ያንዳንዱ የሃማስ አባል በሞት ጥላ ስር መሆኑን ተናግረዋል ጠቅላይ ሚኒስትሩ ይህንን ያሉት በሀገሪቷ ከተቋቋመው የአስቸኳይ ጊዜ መንግስት የመጀመሪያ ስብሰባ በኋላ ነው ተብሏል ከርሳቸው በተጨማሪም የተቃዋሚ ፓርቲ መሪው ቤን ጋንትስ አሁን በጦርነት ላይ ነን ብለዋል ሆኖም የአሜሪካ ፕሬዝዳንት ጆይ ባይደን ከኔታንያሁ ጋር መነጋገራቸውን ገልጸው እስራኤል ዘመቻውን በጦርነት ህግ መስረት ማድረግ እንዳለባት አሳስበዋል በእስራኤል የሟቾች ቁጥር 1200 ደርሷል የእስራኤላውያን ቁጣና እንረዳለን ያሉት ፕሬዝዳንት ባይደን እስራኤል የጄኔቭ ስምምነቶችን እንድታከብር ጠይቀዋል ከዚህም በተጨማሪ ባይደን የሃማስን ጥቃት የደገፈችውን ኢራን ጥንቃቄ እንድታደርግ አስጠንቅቀዋል አዲስ የተቋቋመው የጦር ካቢኔ ከኔታንያሁ ከተቃዋሚ ፓርቲ መሪው ጋንትዝና ከቀድሞ የመከላከያ ሚኒስትር በተጨማሪ የመከላከያ ሚኒስትሩን ዮቭ ጋላትን ያካትታል ተብሏል ጦርነቱን የሚመራው ካቢኔም ጠቅላይ ሚኒስትሩን የመከላከያ ሚኒስትሩና የተቃዋሚ ፓርቲው መሪ በአባልነት ይዞ ይመሰረታል ተብሏል ሆኖም የሀገሪቷ ዋና ተቃዋሚ ፓርቲ ይህንን ጥምረት አልተቀበለውም ተብሏል በሌላ መረጃ የቀድሞ የሃማስ ኃላፊ ጎረቤት ሀገራት ውጊያውን እንዲቀላቀሉ ጥሪ አቅርበዋል ጆርዳንና ሊባኖስ ከፍተኛ የፍልስጤም ስደተኞች ያሉባቸው ሀገራት ናቸው ተብሏል ኃላፊው ጥሪ ያቀረቡት እስራኤል በሃማስ የደረሰባትን ጥቃት ተከትሎ የምሰጠው የአጸፋ ምላሽ እየከበደ መምጣቱ ተከትሎ ነው ተብሏል የቀድሞ የሃማስ ኃላፊ ካሊድ ማሻል ጎረቤት ሀገራት እየተደረገ ባለው የጸረ እስራኤል ውጊያ እንዲሳተፉ ጥሪ አቅርበዋል እስራኤል በአንድ ሌሊት በጋዛ የሚገኙ 200 የሃማስ ኢላማዎችን እንደመታችም ገልጻለች ኔታንያሁ ዛሬ ባሳለፉት መልእክት ደግሞ እያንዳንዱ የሃማስ አባል በሞት ጥላ ስር መሆኑን ተናግረዋል የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ ቤተሰብ ሁኑ የቀረበላችሁ መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩ